በተለይ ወደ 20 አመታት ገደማ ዝም ብሎ በእብደትና በቀውስነት አጋጣሚ ተገኝቶላቸው የመሩት ይመስለኛል። በምድር ብቻ አይደለም በሰማይም መላእክትም እግዚአብሔርም ጉርስ አይላ ያቀርም ይያስባሉ። እነሱ ምን ሊደረጉ እንደሚችሉ ምን ያላቀም ከሞት በላይ ቢኖር ኖሮ ሞት ትንሽ ነው ለነሱ ሞት ምንም አይደለም ማለት አይደለም። ገና ከጀምሮ ሲነሱ የራሳቸውን ህዝብ ሀውዘይንም በአይሮፕላን በጃዙር ያስደበደቡ አሁን ቅርብ ጊዜ የክቡር ዶክተር አብይ ካቢኔ ከተመረጠ ከአንድ አመት ተኩል በኋላ ጠርተው በመኪና ፈን ወስደው ሊገላው ሁሉ እንዳበለጠች አራት ልጅ ካንድ ቤት ሲል ዶክተር አብይ ራሳቸውን ይዘው ነው ካንድ ቤት አራት ልጅ ብለው ይጫወት ደሞ ትክክለኛው ቆየ ህዋታጋዎች ይሉ እርስ አሶግዷቸዋል በመርዝም በምንም በተለያየ መንገድ በተስማ እርገጤ እጅ ላይ የነበረውን የጀነራል ናዝም የጅ መትረየስ እጅግ የተለየስ እና ምትተጣጠፍና እንደ ዳዊት እንደ መጻፍ ቅዱስ ምትያስ ለነበረች ጀርመኖች የሰሯት ነች ይባላል። እንግሊዞቻችን ስለጓጉ ተስማ እርገጤ ለማል ሰጥም ስላላቸው አሳስኔሽን የመግደል ሙከራ አድርገው መንገድ ላይ ተጠበቀው ብዙ ሙከራ አድርገዋል። አጭ አሁንስ በዛ ከኛ ወዲያ የተበደለ የለም በንጉሱ ግን ዞሮ ዞሮ ነፃነትን ላመጣ ንጉስ የሁሉ ስድብና የሁሉ ወቀሳ አይገባም ብለው ስብሰባ አቋርጠው የደጃዝማች ማረክ ሰተናል ብለው ሲነበብ አይ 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 አስተው አይ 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 እንኳን ላንተ እንኳን ለኔ ላንተ መሽቶብሃል በሉት ግቢውስ ያባረሩ በዘንግ ዝማቴ ማንቺ ሲያባረሩ ሳቸው ሰው ሁሉ ይስቅ ነበረ። ጭዋሻ ተሰማ እርገጤ የመጀመሪያውን አርበኝነት እንደጀመሩ ያው መጽሐፍ ተጽፏል። ተሰማ ለቀመጥም ማለን ብለው ለጃኑ ይነግራሉ። ለምን ከባንዳ ጋር ተቀላቀያ ለቀመጥም ብለው ለፍተራይ ተሰማ እርገጤ ብቻ ያልታረደ ከብት ይላክ ነበር ሙክቶችም ይላኩላቸው ነበር። በረንጋራችን ለዋናው ሴንተራቸው ሮብሻዋሩብ ላይ ነበር ህዋት በጣም የሚፈራ ሀገር ስለነበረ ይፋትስ መጨረሻ ላይ ግን ተጠርቼ የተነገረኝ ነገር በስልክ ከዚህ በኋላ ብትንቀሳቀስ እንገላለን። ሰላም ጤና ይስጥልኝ በመላው ዓለም ትገኙ የሃሌታ ቤተሰቦች ዛሬው እንግዳይ ልጅ ጀርሚያስ ተሰማ እርገጤ ነው። ልጅ ጀርሚያ ተሰማ እርገጤ የጀግናው አርበኛ የደጃዝማች ተሰማ እርገጤ ልጅ ነው። ውይታችን እንድትከታተሉ በቅድሚያ ጋብዛለሁ። እንኳን ደህና መጣ። እንኳን ደህና ቆያችሁ። ልጅ ጀርሚያ ትራያ ማክሮ በመገኘትህ በጣም መሰግናለሁ በድጋሚ። እስኪ የመጀመሪያው ጥያቄን ማደርገው ስለ ኢትዮጵያ ወቅታዊ ጉዳይ ይሆናል። በተለይም ባለፈው ጥቅምት 24 በጀግናው መከላከያ ሰራዊት ላይ የወንበዴው የህዋት ቡድን ጥቃት ማድረሱ ይታወቃል። አንተ የአርበኛ ልጅ እንደመሆነ መጠን ምን ተሰማ ይሄንን ዜና ስትሰማ? በመሰረቱ ከታሪክ አኳያ ስንጀምር ለኢትዮጵያ ጀግኖች አርበኞች አዲስ አልሆነባቸውም። ቀድሞ የነበረ ህዋት የሚባል የወያኔ የሚባል ስም የነበረው ከጥንት ጀምሮ ስለነበረ ያ ወያኔ ይባል የነበረው የጥንት ተዋጊ ቡድን ብዙ ጥፋት በኢትዮጵያውያን ላይ ያደረሰ ነው። ያንን ታሪክ የማያውቅ ትውልድ ዘመን ቆይቶና አልፎ ህዋት በሚባል ስም ተደራጅቶ ሲመጣ ለትግራይ ህዝብ እንደሚያስብ ለኢትዮጵያ ህዝብ እንደሚያስብ መስሎ ሲገባ ያ እንደማይሆን አብርሃም የሚባሉት ከዚያ ከመካከላቸው የወጡ ሰዎች ገና በመንግስቱ ኮሎኔል መንግስቱ ኃይለማርያም የጊዜያዊ ወታደራዊ መንግስት አስተዳደር ላይ ለነበሩት የደርግ አባሎች ሁሉ አስቀድሞ ተነግሯል። አብርሃም ያየ አደገኛ ቡድኖች እንደሆኑ በስመ ፓርቲ የትግራይ ህዝብ ነጻ አወጣለሁ በሚል ስም የመጡ አዲሱ የትግራይ ትውልድ እስከማያውቃቸው ድረስ በልቡ ሰርጸው ገብተው በዘመኑ የነበረውን የትግራይን ህዝብ ብሶትና ችግር የሚፈታ አድርገው ህዝቡን አሳምነው የወጡ ናቸው። የራሳቸውን ህዝብ ሀውዘን የሚባለውን ሀገር ሁሉ እስከ ማስደብደብ የደረሱ መሆኑ እየታወቀ መጥቷል። ይህንን ያላወቀ ህዝብ አዲስ ነገር ሊሆንበት ይችላል ጥቅምት 24 ላይ የተፈጸመው። ከጥንት ከመሰረቱ ግን አርበኞችና ታሪክ የሚከታተሉ ሰዎች የህዋት አመጣጥና መሰረቱ ከቀዳማዊ ወያኔ ከሚባለው ጀምሮ ሲመጣ መልካም ነገር እንደሌላቸው ይታወቃል። ስለዚህ እግዚአብሔር መቼም ይቅርታ አድራጊን ስለሚወድ
መሪያችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በይቅርታ መንፈስ እስከዛሬ የሰሩትን 27 አመታት በፓርቲስ የሚሰሩትን ሁሉ ይቅርታ በማድረግ በጥረታም ሆነ በተለያየ መንገድ ተቀምጠው የነሱን ነገር በመተው አዲስቷን ኢትዮጵያን ለመገንባት የሚደረገውን በቀለኛነትን ተተን እንሂድ የሚሉት ነገር ያን እንኳን ሊጠቀሙበት ያልፈልጉ ሰዎች ይሄን ከፍ ያለ ነገር እስከማድረክ ሲደርሱ አርበኞች አንድ ነገር ሊያድርጉ እንደሚችሉ ያውቁ ነበር። አብዛኛው አርበኞች በርሜ የጠገቡት አርበኞች ያውቁ ነበር። ምክንያቱም ስሪታቸው ከኋላ የነበረው ማንነታቸው ቀደማይ ወያኔ ከመባል ዘመን ጀምሮ የነበረውን አንደሳሳቸው ስለሚያውቁ የኢጣሊያን ሰራዊት ፋሺዝም የኢጣሊያን ውስጥ የነበረ በኢጣሊያ መንግስት የነበረ ፓርቲ ስልጣን ያዘው ፓርቲ ነው እንጂ ሙሉ የኢጣሊያን ህዝብ ተነቃንቆ አይደለም ኢትዮጵያን የጠላውና ኢትዮጵያ የኢጣሊያን የፋሺስት መንግስት ሰራዊት ነው የሚባለው ሲዘምት እሱም ተቀበለው አስተናግደው ኢትዮጵያን ይወረሩ እነዚህና እነዚህን የመሳሰሉ ሰዎች ናቸው ከነሱ የወጡ ናቸው። ስለዚህ ምን አዲስ ነገር ኢትዮጵያ ህዝብ ይጠብቃል? ታሪክ ያላወቀው አዲሱ ትውልድ ግን ዶክተር አብይ አህመድ እንደተናገሩት በቃስ በይቅርታና በመረት እንተዋቸውና በቀለኛነት ተተን አዲስ ታሪክ ኢትዮጵያን ዘመንም ጊዜም ምድርቷን ሳይጎዳት እነሱም በጥረታ ስንበት ላይ ይመገር አገራቸው እንኳን ገብተው እንዲቀመጡ ቢተውዋቸው ያ በውስጣቸው የተሰገሰገው ክፋት አለቀ ብሏቸው የያዙትን ገንዘብ እየበሉ እየቆረጠሙ ቢቀመጡ ልጆቻቸውና ልጆቻቸው በየአገራ ያሉት ማሳደግና መኖር ንሳም ገብተው ቤተክርስቲያን ያስቀድሱ ኦርቶዶክስም ያስቀደሰ ፕሮቴስታንቱም ይጸልይ ካቶሊኩም በየቤተክርስቲያኑ መኖር ሲገባቸው ጭራሽ ኢጣሊያኖች ያላደረጉትን አሉ አረበኞች ሲናገሩ ፋሺስቶች ያላደረጉትን በኢትዮጵያ መከላከያ ሰራዊት ላይ ከተለያዩ ብሔረሰብ የተውጣጣ ህዝብ ላይ የራሳቸውንም ወገን ሳይቀር አብሮ እንደ ወንጀላቸው ኮደርድሮ መረሸና እንደ ነገር እኮ ነው። በሲኖትራክ በጫነ ከባድ ድንጋይ ደርድረው ጭንቀላታቸውን ያፈነዱ ምን ማለት ነው? እኔ ሰይጣን የሚባለው ነገር ቢኖር ይሄን የሚያደርግ አይመስለኝም። እኔ ሰይጣን እንደውም እኮ ብዙ ነገር ያደርጋል ለወዳጆቹ ይባላል። እነዚህ እኮ ምን አይነት ተፈጥሮ እንዳላቸው እኔ ላውቅም ሊጋዋኝም አልቻለምና ይቅርታን አንድን ያጠፋ ክፋት ይቅርታ ብለው ስህተቱን እየጨመረና እየቀጠለ የሚሄደው ነው ከተገኘ እንዲህ አይነት ማንነት ይቅርታ አያስፈልገው ቶሎ ከመድሪቷ ማስወገድና ማጽራት ነው የሚያስፈልገው። ስለዚህ እኔ ምንም አይነት ቃልም ትርጉምም ልሰጠው የማልችል አይነት ከባድ ነገር በኢትዮጵያና በኢትዮጵያውያን በኢትዮጵያ መከላከያ ሰራዊት ላይ በሀገሪቷ ላይ ተሰምቶ የማይታወቅ በዓለም ታሪክ ተሰምቶ የማይታወቅ በምድር ብቻ አይደለም እኔ በሰማይም መላእክትም እግዚአብሔርም ጉድ ሳይል አይቀርም ብዬ አስባለሁ። እንግዲህ ወደፊት የሚሆነውን እግዚአብሔርም መንግስታትም ይፍረዱ። ይህን ጉዳይ በታሪክ በኢትዮጵያ ታሪክ ይሆን ብለህ አስበው ነበር? ቢያንስ ይህን ያህል ጭካኔ እንደው በጥይት በመተኳኮስ በሀሳብ ልዩነት የተነሳ ጦር በመማዘዝ ውጊያ ይፈጠራል መሸናነፍ ይፈጠራል ብዬ እንጂ የማስበው ምንም የማያውቀውን የኢትዮጵያን መከላከያ ሰራዊት ሀገርና ዳር ድንበሩን የሚጠብቅ የእነሱን ሰብልና የተለያዩ ማህበራዊ ጉዳያቸውን እየረዳ የነበረውን ሰራዊት እንደዚህ አድርገው ያደርጋሉ ብዬ በፍጹም አላስብም ነበር። እኔም ቀርቶ እኔ ጓደኞችም የኢትዮጵያ አርበኞችና ተተኪዎች በሙሉ ይሄን ነገር አስደንግጦናል እና እስካሁንም ትርጉም አተንለታል ምን እንደሚሆን ምንነሱ ምን ሊደረጉ እንደሚችሉ ምን ያላቀም ከሞት በላይ ቢኖር ኖሮ ሞት ትንሽ ነው ለነሱ ሞት ምንም አይደለም ማለት አይደለም። ይሄ በጣም ከባድ የሆነ ዋጋ የሚያስከፍል ጉዳይ ነው። አባትህ ጀግና ናቸው ስመጥር ጀግና ናቸው። የጀግና ልጅ እንደመሆነ መጠን ጀግንነት አንድ ጀግና ወታደር የማረከውን ወታደር ቀደም እንዳልከው በሲኖትራክ በታንክ ሲረግጧቸውና ሲጨፈልቋቸው እንደነበር ዓለም ያቀው ነገር ነው። እውነት እነዚህ ሰዎች ጀግናንም ብለው ለ30 አመታት ኢትዮጵያ ውስጥ ሲጀሰኩሩ እንደነበር ይታወቃል። እንበር ተጋዳ ላይ ያሉ እውነት እየሰሩ ያለው ስራ የጀግና ስራ ነው እነሱ ሐሰት ነው። ገና ከጀምሮ ሲነሱ የራሳቸውን ህዝብ ሀውዘይንን በአውሮፕላን በጃዙር ያስደበደቡ እነዚህ እንኳን ጀግና አይደለም
ጀግና እኮ ማለት ራሱን መስዋዕት አድርጎ ለትውልድ ሌላ ቀርቶ ለማያውቀው ትውልድ ኮሪያና ኮንጎ ማንሳት እንችላለን ለማያውቀው ትውልድ ሄዶ ግፍ ለተሰራበት ህዝብ እኮ ነፃ የሚያወጣ ማንነት እኮ ነው ጀግንነት ማለት ጀግንነት እኮ ከታጋይነትም ያልፋል ራስን መስዋዕት አድርጎ ወንድሜን እህቴን እናቴን አባቴን ሳይል ሌላ ለተጀረገጠና ለተጨነቀ ህዝብ ለማያውቀው ህዝብ እንኳን በቁጭት ተነስተው ለሰብአዊነት ብቻ ራሱን ሰጥቶ ሌላን ህዝብ የሚያድን ማንነት እኮ ነው ጀግንነት እንኳን ጀግንነት አይደለም ዘመናዊ አርበኛም ለመባልም አይቻልም ሽፍታም ማለትም አይቻልም ሽፍታ አገናዝቦ ነው መንገድ ላይ ያለው የሌለውን የሚዘርፈው የተጎዱ ያልተጎዱ ዳ ሀብታም የሚለውን ለይቶ ነው የሚዘርፈው ከተማችን ውስጥ አንዳንድ የሚያስቅ ነገር አለ አውቶቡስ ውስጥ ሌቦች ሲሰርቁ ትንሽ ገንዘብ ሲያገኝ አባት ኪሶን ይጣበቁ ብሎ ያንኑ ገንዘብ ይመልስላቸዋል አንዳንዴ መጽቷቸው ይዳሉ የሚባል ነገር አለ ሌባና ሽፍታ እንኳን የሚባለው ነገር እነሱ እንደዚህ ላይ የማይደርሱ እጅግ ወራዳ የሆነ ሰይጣን ማለት ይቻላል ሰይጣናዊ ስራን የእግዚአብሔር ሰብአዊ ፍጡር አርጎ የፈጠረውን ፍጥረት ለመቃወም በቃ የተነሳ ጸላያ ሰናያት የሚሉት አለ ካህናት የመናፍስት ጥርቅምና መናፍስት የተሰባሰቡበት ግሩፕ ይመስለኛል ቡድን ከጁንታም ያለፈ በቃ ጁንታ ቡድን እንደማለት መሰለኝ ዝም ብሎ ክፉ መናፍስት የተጠራቀሙባቸው ማንነቶች ይመስሉኛል አንዳንድ ጊዜም ሳየው አይምሯቸው ልክ አይመስለኝም እብደት የዚህ የሚያራጃቸው ነገር በቃ በውስጣቸው የሚፈልጉት አይነት ክፋት ወደ ቀውስነትና ወደ እብደት ቀይሯቸው በተለይ ወደ 20ውን አመታት ገደማ ዝም ብሎ በእብደትና በቀውስነት አጋጣሚ ተገኝቶላቸው የመሩት ይመስለኛል ደሞ ትክክለኛው ኮ የህዋት ታጋዮች የሉም እርስ አስወግዷቸዋል በመርዝም በምንም በተለያየ መንገድ አንዴ እነሱ አባልኩ ኢንተርቪው ሰጥቷል ካሁን በፊት አስወግዷቸዋል እውነት እንደነጀራል ሃየሎም የመሳሰሉ የጀግና ልጆች ወነተኛ አርበኞችና የወነተኛ ወያኔ ታጋይ መስሏቸው ከነሱ ጋር ተደባልቀው ነበር አስከፊው ኢሰፋ የሚባለው ሰራዊት ኢትዮጵያን ህዝብ አስጨነቀ ጊዜ በርግጥ ባለውለታ ይሰሩ የወያኔ አባላት ነበሩ እነሱ ግን ትግራይን ብቻ አይደለም ኢትዮጵያንም ነጻ ኢሰፋ ከሚባለው ኮሙኒስት መንግስት ኢትዮጵያን ህዝብ ሲቀጠቅጥ ኢህአፓ ኢዲዩ ምናምን ያለ ፓርቲ የከፋፈለ ህዝብን ሲጨርስ የነበረው ለመታገል ይወጡ እንደ ሃየሎ ማለት ጀግና ሰዎች ነበሩ ግን እነሰየም አሁን ደና ሰዎች ነበሩ መነሳሳቸው እነሱ ግን ከነኛ ጋር ሄደው ስለባልቀው ሲመጡ እርስ በርስ ተከፋፍለዋል እና ቀርቶ የነበረው ክፍል አጥፊውና መጥፎ ክፍል ነበር እና ዋናዎቹ ኢትዮጵያ ነጻ ለማውጣት ተነስተው የነበሩት ከወያኔ ጋርና ከህዋት ጋር ተቀላቀለው የነበሩት ልጆች እነተኛ ኢትዮጵያና ታጋዮች ነበሩ እነሱ እዚህ ውስጥ አይካተቱም ከነሱ ውጪ ማለት ነውና በጣም የሚያሳዝን ሁኔታ ነው የተፈጠረው እንግዲህ ይሄን ይመስላል መልካም አባትህ ደጃዝማች ተሰማ እርገጤ ኢትዮጵያ ውስጥ በዚህ በአርበኞች ታሪክ የመጀመሪያው ናቸው ከመጀመሪያዎቹ ረድፍ የሚመደቡ ናቸው ከዛም በኋላ ቀዳማዊ ኃይለ ሥላሴ ሲሾሙአቸው ደጃዝማች ብለው እሳቸው አልተቀበሉም ይባላል ይሄንን ሹመት እውነት ነው በጊዜው አርበኞች ባጭሩ ወደኋላ መለስ ብለን ንጻነት ከተከበረ በኋላ ነኩር አሳ በባርጋይ አርበኞችን በማሰባሰብና በመምራት ያራዳ ዘበኛ ሆኖ አዲስ አበባን ተረክበው ስለነበረ ከንጉሰ ነገስቱ በድምጽ ብልጫ ንጉሰ ነገስቱ ውጪ ሄደው የጦር ዳታ ጠይቆ እንዲመጡ ሲደረግ አራዳ ዘበኛ ስለነበሩ የከተማ ተባቂ ባላምባራሳ በበናቸ ያን ራሳ በራስ የሚለው ነገር ንጉሰ የለንም ተብሎ እንዳይባል ብለው አውዳ አንኮበር አካባቢ ሄደው ቡልጋ ውስጥ የልጅ ኢያሱ ልጅ ዓለም ፀሐይ ኢያሱን አንግሰው ንጉስ አለ ንጉሴ ለህዝብ አይገዛም ወይም ይፈርሳል የሚባል ነገር ኢትዮጵያ ለማዳን ራሳ በመማል ልክ እንደ ፊታውራሪ ሀብተ ጊዮርጊስ እንደሚልኩ መላና ዘዴ አዋቂ ስለነበሩ ልክ የአድዋውን ፊታውራሪ ሀብተ ጊዮርጊስና ከአርባ ዓመት በኋላ ያለውን ደግሞ የማጨውን ራሳ በመን እኔ አመሳስላለሁ እግዚአብሔር መልካም ነገር አድርጎ
ብላህትና ዘዴ በማድረግ ነውጠኛና ኃይለኛ የሆኑትን እንኳን ጀግኖችና አርበኞች ከሳቸውም በላይ ጀግንነት የሰሩ አርበኞች አሉ በማረጋጋትና በማለሳለስ የኢትዮጵያ አርበኝነት መልኩን ይዞ እንዲሄድ ያደረጉ ኢትዮጵያም ንጉስ አላት ብለው እንዲቀጥል ጣሊያን ጨርሶ እንዳይበተናት ዓለም ፀሐይን ኢያሱን አንግሶ ኢትዮጵያ ንጉስ አላት ተፈሪም ቢሄድ ሌላ ንጉስ አለን ብለው ህዝቡን በማረጋጋት አርበኞችም ደግሞ በተለያየ አቅጣጫ ላይ ተረጋግተው እንዲደራጁ የማድረግ ብልሃትና ስልት የሰጡ በመሆናቸው ነው እስከ ጦር መሪነት ድረስ የደረሱት። የመጀመሪያዎቹ እንግዲህ ራስ አበበ አረጋይ ስልጣኑን ለአፄ ኃይለ ሥላሴ አስረክበው የልጅ ኢያሱ ዓለም ፀሐይም ከሞተ በኋላ እሱ ሌላ የራሱ ሚስጥር አለው እንዴት እንደሞተ። ንጉሱ በእንግሊዙ ሰራዊት የጀነራል ሳንፎርድ ማከነን፣ የጀነራል ዊንጌት፣ የጀነራል ኮተብ ኮተብ የሚባለው አሁን የጀነራል ኮተብ ያለበት ቦታ ስለነበረ እነሱ ኢትዮጵያን ለማዳን ለመታደግ ሲመጡ ከራሳቸውም ጥቅም አኳያ ቀድሞ የደረሱት ጀነራል ነጋ ኃይለ ሥላሴ ናቸው። ለአርበኞች ጦሩን ይዘው ኢትዮጵያ ላይ ገብተው ሰንደቅ ዓላማ ሰቅለው እንደገና የኢያሱን ሰንደቅ ዓላማ ወርደው ኢትዮጵያን ሰንደቅ ዓላማ ሰቅለው አፄ ኃይለ ሥላሴን የተረከቡ ራስ አበበ ናቸው። ስልጣኑን ከያዙ በኋላ አንዳንድ ያው ነውጠኛ ለማለት አይቻልም ንጉሱ ለምን ትቶን ሄደ የሚል አይነት አስተሳሰብ የነበራቸው አርበኞች ንጉሱ ቀጥለው እንዳይነግሱ ይፈልጉ ስለነበረ ትንሽ ግፊት ስለነበረባቸው ንጉሱ ነገሮችን የራሳቸውን መንግስት ለመጠበቅ በማለት አርበኞችንና ከጣሊያኖቹ ጋር ሲሰሩ የነበሩ ሰዎችን አሰባጥረው ስልጣናቸውን እንዲረጋ አስቀምጠው ነበር። ከዚህ የተነሳ ከባድ የሆነ ችግር ነበረ። እነ በላይ ዘለቀ እነሱም አልተቀበሉም የንጉሱን መንገስ። ኮሎኔል አብዲሳ ጋር ከጀነራል ታደሰ ብሩ ጋር ትንሽ ንግግር አድርጓል የሚባል ነገር አስወርተውበት ንጉሱ አካባቢ ያሉት ባንዳና የባንዳ ሹሞች ማለት ነው እውነተኛ አርበኞቹን ማራቅ ተጀመረ። ንጉሱ ወደው ሳይሆን ለስልጣናቸው ስጋት ስላለባቸው መስማት ጀመሩ። ተሰማ እርገጤ እንደዚሁ የሚወዷቸውን ይወዷቸዋል። ንጉሱ እኮ ተሰማ እርገጤንም በላይ ዘለቀንም አብዲሳ ጋንም እኮ ይወዳሉ። ግን በዙሪያቸው ያሉት ምሁራን የተባሉት የአርበኝነትና ጀግነት ማንነት የሌላቸው ወይም አርበኞችና ጀግኖቹ የሚወቅሷቸው እነሱን ለማራቅ ብለው ክፉ ወሬ በማስወራት ንጉሱ ለስልጣናቸው እንዲሰጉ አድርገው እንዲርቁ አደረጓቸው። ከዚህ የተነሳ ስለ አባቴ ነው የጠየቀኝ ስለ ክቡር ደጃዝማች ተሰማ እርገጤ። ሹመቱ ዘግይቶ ነው የመጣባቸው። ፊታውራሪ ተብለው ጎንደር ሄደው ጀነራል ናዚን ስድስተኛ ዓመቱን የቀጠለው ጀነራል ናዚ የሚባለው የኢጣሊያን ጦር አዝማች ጎንደር ላይ የጎንደር አርበኞች በጣም ስለበዛባቸው ሊሰብሩ ስላልቻሉ እንግሊዞችም አልቻሉ ከሸዋ ጦር ተጨማሪ እንዲላክ ሲደረግ ማን እንላክ ሲሉ አፄ ኃይለ ሥላሴ በተፈጥሮ ብቃቱም ችሎታውም ተሰማ እርገጤ ስላለ በልጃችን በመርር በአስፋው ወሰን ኃይለ ሥላሴ ሉላስ አስፋው ኃይለ ሥላሴ ጋር አድርገን ላክ ብለው አስጠርተዋቸው ከሄዱበት ሀገር ፊታውራሪ ተደርገው በፊታውራሪነት ጎንደር ሄደው እሳቸው ያሉ በሶስት ምሽግ ላይ ነበር ጀነራል ናዚ የነበረው። እሱ የነበረበት ምሽግ በመስበር ከራሳቸው ጦር ጋር የመጀመሪያውን የጀነራል ናዚን እጅ መትረየስ በመማረክ ናዚ ለአበሻ እጄን አልሰጥም ብሎ ማረብ ነጭ ማረብ እያውለበለበ ለእንግሊዞች ነው እጁን የሰጠው። ግን እሱም መሰረ ለአፄ ኃይለ ሥላሴ በማበርከት እሱም የራሱን ዲጂታል ታሪክ አለው። በእሳቸው ላይ ትልቅ አሳሲኔሽን ወይም የመግደል ሙከራ እንግሊዝ ጦር አድርጓል። በእጃቸው በተሰማ እርገጤ እጅ ላይ የነበረውን የጀነራል ናዚን የእጅ መትረየስ እጅግ የተለየች እና የምትተጣጠፍና እንደ ዳዊት እንደ መጽሐፍ ቅዱስ የምትያዝ ስለነበረች ጀርመኖች የሰሯት ነች ይባላል። እንግሊዞች ያችን ስለጓጉ ተሰማ እርገጤ ደግሞ አልሰጥም ስላላቸው አሳሲኔሽን የመግደል ሙከራ አድርገው መንገድ ላይ ጠብቀው ብዙ ሙከራ አድርገዋል እና ጃንሆይም በዚህ ነገር አዝነዋል። ደግሞም ተሰማ እርገጤም አጸፋ መልስ ሰጥተዋል። በእንግሊዞች ላይ የተላከባቸውም 9 የጃምቦ ሱዳን ወታደሮች ረሽነው አምልጠው ራሳቸውን አትርፈው በእንግሊዝ ካምፕ ላይ ከፍተኛ ጦር ከወታደሮቻቸው ጋር ከፍተው ትልቅ ታሪክ አለ። በዚህ ወደፊት በመጽሐፍ ላይ መጽፎ መጽሐፍ ላይ እገልጸዋለሁ። በዚህ ጊዜ ነው እንግዲህ ፊታውራሪ የተባሉት። ከዚያ በኋላ ሲመለሱ እንደዚሁ አርበኞች የተሰጣቸውን ቤቶች ሁሉ ክፍት እና ግፊት የውስጥ ብሶት ያለባቸው እነ በላይ ዘለቀ ሲገደሉ እነ ኮሎኔል አብዲሳ ጋር
ሲገፉ ነተሰማ እርገጤም ወደ ትውልድ አገራቸው ገብተው ወንዝ እየጠለፉ አትክልት እናም ሲያለሙ ጆሮም ባሉን ከተማ ይቆረቆርሳቸው ናቸው። ያን ጊዜ የህዝቡ በፓርላማ ደረጃ መርጧቸው አዲስ አበባ ይመጣሉ። አዲስ አበባ መጥቶ ሲቀመጡ ፓርላማ ውስጥ ተጀመረ የኮሚኒስቶች እንቅስቃሴ እና ንጉስ አጼ ኃይለ ሥላሴን የሚያወግዝ እንቅስቃሴ ሲጀመር በጣም በዛ በተከታታይ ሳምንታት እና ያን ጊዜ ሳያቁት ፍትራይ ተሰማ እጃቸውን ያወጡ የሚሰጣቸው የለም ክፉ ይናገራሉ ብለው በአጋጣሚ እሳቸው ያሳደጉት እንጀራ ልጃቸው ሰይፈታ ደሰ ፕሬዝዳንት ነው ፓርላማው አባቴ ክፉ ይናገራሉ ብለው አይሰጥም ነበር ድምጽ ድንገት በደገ ብለው ስለ ደጃዝማችነት ለነገር ፈልጌ ነው በጣም ኮሚኒስቶች እንደ ዘውዴ በራዳ በጣም ንጉሱን ማብጠልጠል ሲጀምሩ እሳቸው ያን ያዛውን ሸምግለዋል ሚኒስትሮቹ ሁሉ ባልጋዋል በደግ ብለው አጭ አሁንስ በዛ ከኛ ወዲያ የተበደለ የለም በንጉሱ ግን ዞሮ ዞሮ ነጻነትን ላመጣ ንጉስ የሁሉ ስድብና የሁሉ ወቀሳ አይገባም ብለው ስብሰባ አቋርጠው ወጡ ከኛ በላይ ከአርበኞች በላይ የተበደለ የለም ግን ቅራኔ ቢኖርባቸው አዎ እንደዚህ አይነት ንጉሱን አሳልፎ መስጠት አልፈለጉም እቺን ንጉሱ ሰሙ ንጉሱ ሲሰሙ ማረግ በሚሰጥበት ጊዜ የደጃዝማችነት ማረግ ሲሰጧቸው እሳቸው አልሰሙም ቤታቸው ነው ያሉት ፒጃማ ለብሶ ፓርላማ ለቤት ያለ ከቤተ መንግስት የሚላክ ፕሮቶኮል አለ ልብስ የለበሱ ከመሪው ጋር ሆነው ገብተው ሰላም ተሰጥቶ ድንገት ሰርፕራይዝ የሚደረግ ነው የሚነበብ ነገር አለ ሲመጡ ነው ህፃናት ነን አስተውሳለሁ ብቅ ብዬ ከአባቴ ጋር ቆም ያለ በረንዳ ላይ ነፍተራሪ ተዋደ የሚባል ሁሉ ነበሩና ሻቃዎች ነበሩ ምንድነው ምን ሆናችሁ እንደምን አደሩ ፊታራሪያ የመስራች ይዘን ነው የመጣ ነው ምን ሆናችሁ አልሰሙም ንጉሱም ምን ሆኖ ምን የተፈጠረ ነገር አለ እንዴአሉ ጋቢ አድርገዋል ፒጃማ ለብሰዋል አስተውሳለሁ ችግር ተፈጠረል እንደ ቤተ መንግስት ውስጥ ምን አደጋ መጣ እንዴ ሳቸው ስለ ሀገር ነው ያሳስባቸው ንጉሱ ምን ሆኖ አሉ አይ አይደለም የመስራች ይዘን መተን ነው ምንድን ይነበብ ጀመር ብዙ ጊዜ ለታመነው አገልጋያችን ይያሉ ነው ይሄ ዲፕሎማ የሚጽፉት አገልጋይ አገልጋይ ይላል ብዙ ሰው ማይወደው ለታመነው አገልጋያችን ለፍተራይ ተሰማ እርገጤ በነገስን በዚህ በዚህኛው አመት የደጃዝማች ማረግ ሰተናል ብለው ሲነበብ አይ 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 አስተውስ አይ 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 እንኳን ላንተ እንኳን ለኔ ላንተ መሽቶብሃል በሉት ያን ጊዜ ብቻ አንተ አሏቸው ይባላል አንተ ነው ይሏቸው አረስም በሉ አሏቸው እኛ ፍተራሪ ተዋደናቸው መሰለኝ አረ አይ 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 እንኳን ለኔ ላንተ መሽቶብሃል በሉት ከመሽ ወዲያ ነው እንደኔ ተሰማ ደጃዝማች የሚባለው ለዚያውም ለደጃዝማች ነው አይ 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 አልፈልገውም አሉ አረስም በሉ ማ ሄዱ እንዲያውም ልጋብዛቸው ብለዋቸው ነበር አንገባም ብለው ሄዱ የአክስታቸው ልጅ ወይዘሮ ደስታ ራስ አበበ ቤት ነው የምትኖረው ነው ወይዘሮ ቀንጅት ጋር ከወይዘሮ ቀንጅት ጋር በጣም የቅርብናት ሰምታ አረንጓዴ ቢጫ ቀይ ጥለት ያለው ልብስ ለብሳ እልል ያለሽ ገባች ስትገባ አረ ምን ሆነሻል ሬዲዮ እየተናገረ ነው በዚያ አጋጣሚ ሹመት ደፍታሪ ሰማርከ የ3 4 ሰዎች አሉ የተደረደረ ደጃዝማችነት ማረክት አረ ምን ሆነሻል ወንድሜ ደጃዝማች ተባለልኝ ግቢ ውስጥ እያባረሩ በዘንግ ዝማት ይማንጪ ሲያባረሩ ሳቸው ሰው ሁሉ ይስቅ ነበር እና ይሄን ይሃል አልተቀበሉትም ምክንያቱም ጓደኞቻቸው ፊታራሪ መባል ያለባቸው ደጃዝማች መባል ያለ ራስ ሁሉ እስከመባል የሚደርሱ ሰዎች ባለመደረጋቸው ነው የሳቸው በሶት እንጂ ለራሳቸውማ ደጃዝማችም ደርሷል ለነገሩ አጼ ኃይለ ሥላሴ ራስ ብለዋቸዋል መጨረሻ ላይ ግን ራስ በሚባሉበት ጊዜ ለጥቅምት 23 ራስነት እንዲሰጥ ጀነራል ነጋ ኃይለ ሥላሴ ጀነራል አብይ አበበና ጀነራል መርድ ማጀራል አንድ ጀነራል ሶስተኛው ጀነራል ጣፋኝ ሶስቱ ተነጋግረው ራስ አሞራው እንዴት ራስ ይባሉ ተሰማ እርገጤ ለርሶም ጥሩ አይደለም ብለው ሊነግሩ ገብተው ቆመዋል ሶስቱም ጀነራል አብይ አበበ ጀነራል ነጋ ኃይለ ሥላሴና ሶስተኛው ሰው ጣፋኝ ሶስቱ ቆመው እንዴት ተሰማ እርገጤ ራስ ሳይባል ይቀራል ብለው እና ሞራው ነስ ይባሉ ብለው ጃንሆይን ጧት የሚቀበሉ ሳቸው ናቸውና እንደምን አደራችሁ ልጆች ብለው ሲወጡ ወደ ጽፈት ቤታቸው ቆመዋል ነው ጎንበስ ነው ይባለው እግዚአብሔር ይመስገን አይባልም ዋላ ተቀምጠው ቢሮአቸው ላይ
ቁጭ ብለው አልጆች ይላሉ አጼ ለስላሴ የነበሩ ነው ሚነግሩን እንግዲህ ዝም ብለው ቆመዋል ቀነብል ቁጭ ብለው ቃልኩኝ አቢ ይላሉ ጃንዋይ ዝም ስክሪፕታቸውን ወርቅ ስክሪፕታቸውን ያስተካከሉ ዴ አገር ደህና አይደለም እንዴ ምንድነው አቢ አትናገሩን ምን ሆናችኋል ይላሉ ጃንዋይ ጀነራል አቢ የልጃቸው ባልሰማይ በጣም ስለሚያቀርባቸው አቢ አትናገሩም እንዴ ሲሉ ሁሉም እጃቸውን አጣምረው ቆመዋል ግርማዊ ሆይ አንድ በሽመት አስተጣጥ ላይ አንድ ትንሽ ስህተት ስለተሰራ ለማስተካከል ለርሶ ለመንገር ነው ሰሞኑን የሰጠነው ሽመት አዎ እኮ ምንድነው የምትሉት ምን ተፈጠረ ነው የምትሉት ተናገሯ አይ አንዳንድ መሾም ያለባቸው ሰዎች ቅሬታ በርሶ ላይ በመንግስታችን ላይ እንዳይመጣ ለምሳሌ እኮ ማን ደጃዝማች ተሰማ እርገጤ ተዘለዋል ራስነት በትረ መንግስታቸውን ይዘው ብድግ አሉ ጃንሆይ ወደ ነሱ እነሱ ወደ ኋላ ፈክፈክ ብለው አቀርቅረው ቆሙ ሶስቱም ገላመጡና ሶስቱም እንዳቀረቀሩ አይ አይተሰማ እናንተ ናችሁን ተሰማን መታማልዱ ነበር ጸባው አስቸገረኝ እንጂ ተሰማ እናንተን ማማለድ የሚገባው ሰው ነበር ጸባው አስቸገረኝ እንጂ ሱንኮ ላይ ነበር ማስቀመጠው አይተሰማ አይጸባይ አይ ብለው አሉ እና የራስነት ማዕረግ እንዲነገር ተደረገ ለጥቅምት 23 የዘውድ በዓል እንዲነገር ተብሎ ይያለ አብዮት የለውጥ ግም የሚል ደረሰ ለጀመስ ማርገጤም አርፈው ያለ ጃንሆይ ቢሞትም እንኳ እንዲነገር ብሎ ባለበት ሰዓት ያው አብዮት ሁሉ ነገር አበለሻሸው በቤተ መንግስት ጽፈት ሚኒስቴር ስር ግን ራስ የሚል ማዕረግ እንዳለ ዘይ የሚሰሩ ሰዎች ነገርዋል እንኳን ራስ አለሳቸው ምንም ቢሏቸው የሚቀበሉም አልነበሩም በህይወት ቢኖሩ እንደዚህ ነበር ያለ መቀበላቸው ሽመትን እሳቸው ያገር ባለውልታ ጀግና ናቸው ይሄ ይታወቃል እስኪ አዲስ አበባ ላይ በሳቸው የተመዘገበ ምን ነገር አለ በሳቸው ስም አንድ ለኢትዮጵያ በክፉ ቀን ይደረሱላት ጀግና እንደመሆናቸው መጠን አዲስ አበባ ላይ ምን አለ ስለሳቸው መታሰቢያ የሚሆን ሌላም ነገር ምን አለ እስኪ እንደ ቤተሰብ የሚገርም ነው እንግዲህ አዲስ አበባ ላይ የኢትዮጵያን አርበኝነት የመጀመሪያው ጥይት በመተኮስ አርበኝነት የተጀመረው ሰሜን ሸዋ ይፋት በሚባለው ህዝብ ነው ያንንም ይፋት የሚባለው ህዝብ ደግሞ በማነሳሳት ከጣን ባበር ጀምሮ እስከ ሸዋሮቢት ድረስ ግራና ቀኝ 35 ኪሎ ሜትር ገደማ ነው ህዝቡ አርፍጦና ማጨደም መጥረቢያም ያለው የኢጣሊያን ጄኔራል ባዶሊዮጦን ሲገባ ማከላ አስገብቶ ለመጨረስ ባደረጉት ያኔ ባሻናቹ ባሻት ሰማርገጤ የመጀመሪያውን አርበኝነት እንደጀመሩ ያው መጽሐፍ ተጽፏል። የኢትዮጵያ ጊዜያዊ ተደራይ መንግስትም 34 ዓመት የተደበቀው የሰፊው ህዝብ እውነት ብሎ በጻፈውም ላይ ተሰማርገጤና ባሻው ለይ ጦርነቱን የመጀመሪያ እንደከፈቱት ይናገራል። አርበኞችም ለማለት ነው ዘዛ ላይ ንባሻው ለይ አሁን ባሻው ለችሎ 4 ኪሎ ተብሎላቸዋል ምንም ምልክት የላቸውም እነተ ሰማርገጤ ግን ያው ከንጉሱም ጋር ባላቸው በንጉሱ ዙሪያ ያሉ ባንዳዎችን በጣም ተናጋሪ ናቸው ቤተ መንግስት ባለው ግብዣ ስነ ስርዓት ላይ አርበኞችና የጓደኞቻቸው ነደጃዝማች ደስታ ነደጃዝማች ከፈለው ነደጃዝማች ከበደ ብዙነሽ ብዙ ይስቁ ነበር እንግዲህ ተሰማ ሊናገር ነው ይያሉና ገበታ ላይ ቤተ መንግስት ሳቸው ፈንጠር ብለው ይወጣሉ ምን ነው አይ ተሰማ ልቀመጥም ማለን ብለው ለጃንሆይ ይነግራሉ ለምን ከባንዳ ጋር ተቀላቀይ ያልቀመጥም ብለው እስከ ብቻቸውን ሁሉ ቴብል ጠረጴዛ እስኪሰራላቸው ድረስ ንጉሱ አቀርቅሮ አንዳንዴ ሳቅ ይላሉ ጸባውን ስለሚያቁ እስከዚህ ድረስ ይናገሩ ስለነበር በዙሪያቸው ያሉት ሹሞቹ ባንዳ ያሉ ስለሚተቸዋቸው በሚያርቁት ምክንያት ያወርቀው ስለነበረ እንግዲህ ጃንሆይ ነጻነት ከተከበረ በኋላ ለጦር መሪዎች በየቦታው ላይ ያለው አርመኖች ጥንት የሰሩትን ቤት በአጼ ምኒልክ ዘመነ መንግስት በኋላም ደግሞ ጣሊያን የሰራውን ቤት እየመረጡ አለፍ አለፍ ይያሉ ለጦር መሪዎች ይሰጡ ነበር። ለክብሩ አስመስፍን እንደዚያው ሰጥተዋል። ለጃዝማች ገረሱ ዱኪ ቦታ እዚያ ቦታ ላይ ሁለቱ ተጣልተው የተዋጉበት ነገር አለ። ይያልፉ መተው እንደጃች ከፈለ ወልጻዲክ ሲሰጡ ለፊታራይ ተሰማርገጤ ፖሊስ ክበብ የሚባለው አሁን እንቁላል ፋብሪካ ያለው እሳቸው መኖሪያ ቤት ነው የደጃዝማች ተሰማርገጤ ያን ሰጥተዋቸዋል። እንዲያውም እዚያ ተቀምጠው የራሳቸውን ጥቂት ሰራዊት ይዘው
የጦር መሪዎቹ በእያሉበት ከቤተ መንግስት መጥን የሚባላል የሚላክ መሪዎቹ የጦር መሪዎቹ ደሞዝ ተቋቁመን እስኪከፈላቸው የራሳቸው ደሞዝ እስኪደረግ መቋቋሚያ ስለማይኖር ከቤተ መንግስት የሚበላና የሚጠጣው እንደ አጼ ምኒልክ ዘመነ መንግስት በፈረስና በጋሪ የተጎተተ ጠጁም ጠላውም ፍሪዳውም ይላካል በየጦር መሪዎቹ ጋር እና ፊታውራሪ ጋር ፖሊስ ክበብ ያለው ቤታቸው ከመንገድ በታች ያለው እዛ ሲመጣ ምንድነው ሲል ከቤተ መንግስት ተልቆሎት ነው ማን ነው ጃን ወይ ናቸው ይላኩት እሺ እግዚአብሔር ይስጥልን እድሜ ይስጥዎት ንጉሱ ሺህ ዓመት ይንገሱ እኛ ግን አሁን እናንተ 5 ዓመት በፈረንጅ ሀገር ስለኖራችሁ መጻፈ ቂደርስ ከተጠመቁ ድረስ ከእናንተ አንበላም ስለዚህ እግዚአብሔር ይስጥልኝ ጃን ሆይ መጻፈ ቂደርስ ተጠምቃችሁ ስትጨርሱ ከእናንተ አንበላለን አረ አይሆንም በቃ እንደዚህ ይበሉልኝ ብለው የተላከው ገበታ ተመለሰና የሁሉ ተሰጥቶ አንዱ ይመለሳል ጃን ሆይ አረ ተመለሳለ ማን ነው አልቀበልም ያለው ፊታውራሪ ተሰማ አልቀበልም አለ ለምን ተሰማ ለምን አልቀበልም አለ እንዳሉት እንደዚሁ ነገር ልን ተብለናል ግርማ ሆይ ሺህ ዓመት ይንገሱ እግዚአብሔር ይስጥልን ፈረንጅ ሀገር ብዙ ስለኖራችሁ መጣፈ ቂደር ተጠምቃችሁ እስክትስተካከሉ ድረስ ከእናንተ አልበላም ብለዋል ሲሉ ይሄንን ለተጌ መነን ሲነግሯቸው እቴጌ መነን በህይወታቸው እንደዚያ ስቀው አያቁም እንባቸው እየፈሰሰ እቴጌ መነን ከት ብለው ሳቁ ጃንሆይ ግን ኮስተር ብለው አየሽ ያገረን ጀግና እምነቱን ጽናቱን አየሽ ብለው ጃንሆይ በቃ በከልብ ተደነቁ እና በሚሉት ማላ መኮንን ይሙት ይሁን እንደዚህ የሚሉት ማላ አይደለም ለተሰማ የቁም ከብት ይላክለት በየጊዜው እሱ ራሱ ያረደ እነሱ ያረዱ ይብተብሎ ለፊታውራሪ ተሰማ እርገጤ ብቻ ያልታረደ ከብት ይላክ ነበር ሙክቶችም ይላኩላቸው ነበር እዚያ ቤት ብዙ ጊዜ ተቀምጠዋል የራሳቸው ቤት ነው እንግዲህ አቆ ንጉሱ ባለስልጣኖችና በመከፋፋት በሚደረገው ነገር ያን ቤት ተው ትውልድ አገራቸው ገብተው በሚደረገው ሽመት ባንዳዎች ቦታውን ሲይዙ አዝነው ትውልድ አገራቸው ገብተው ሮብ የሚባለውን ወንዝ ጠልፎ ሸዋሮቢን ከተማ ሲያቋቁሙ ያን ቤት የሚገባበት ተፋ ሴቶ ዳይዘርቱ ትልቆቹ ሰዎች ጃኖ ኢንስቲቱን ሲል ተሰማ ሰው ቢገል እኔ አልገባበትም አንድ ጊዜ ለተሰማ ሰጥቻለሁ አኩርፎን ሄዷል እኔ ነገር ያለው ብለው መጨረሻ ላይ ሻለቃ ይልማ በኋላ ጀነራል የፖሊስ ጀነራል ይልምበሉት እሳቸው ጃኖ ሆይ እኛ ማህበርና አቋቁምበት ቢጣላችሁስ ተሰማ መጥቶ አይ ከሁሉም ጋር ይጣሉም ተሰማ እርገጤ አንድ ጊዜ ማህበር ነው እናቋቁም ሲመጡ እንደለቅላቸዋለን ማንን ይጣላሉ እና ማህበሩን እናቋቁም በተብሎ የመጀመሪያው የፖሊስ ማህበር በደጃዝማች ተሰማ እርገጤ ቤት ተቋቋመ በኋላም ፓርላማ ከመጡ በኋላ ደጃዝማች ተሰማ እርገጤ ወይ እንዲለቁላቸው ወይ ምትኩ እንዲሰጧቸው ባለበት ሁኔታ ነው እሳቸው ያረፉት ልጆቻቸው ግን እንደዚህ ቤታተን እየተንከራተትን እንገኛለን ሲስለ ቤተሰብ ከማውራታችን በፊት አንድ ሰሞኑን የሰማሁት ጭምጭምታ አለ ለደጃዝማች ተሰማ እርገጤ መታሰቢያ የሚሆን ትምህርት ቤት ተሰርቷል ሊመረቅ ነው የሚባል ነገር ሰምቻለሁ ወደ ሸዋሮቢት አካባቢ እውነት ነው አዎ እውነት ነው ማህተምም ተቀርጾ ስካይ ድረስ አላመንኩም ነበር ማህተሙ ተቀርጾ አይቻለሁ ገና ህዋት ያለም ህዋት በነበረበት ጊዜ ብዙ ህዝብ እየተናገረና ተሰማ እርገጤ ለሚያክል ጀግና አግራችን ሰሜን ሸዋን ይፋትን ያስጠራ ጀግና ያያለን ኢትዮጵያውያን ሳይቀሩ የውጪ ደራሲዎች የጻፉለት ሰው እንዴት አንድ እንኳን ስም ሳናደርግለት ብሎ በጊዜው የነበረው በከንቲባ ጽፈት ቤት ደረጃ የነበሩ ሰዎች ደጃዝማች ተሰማ እርገጤ ጎዳና ብለው የሚኖርበት ቤት ጋር መጥተው የሆነ ቆርቆሮ ነገር ተክለዋል ያስቃል ለማስመሰል ነው ከዛ በኋላ እንደገና አሁን ደግሞ በዚህ ዘመን ህዝቡ ራሱ ተነሳስቶ ፔቲሽን በማፈራረም ከአዲስ አበባ ተነስቶ ህዝቡ መንቀሳቀስ ሐሳቡ ሲመጣ ሸዋሮቢ የሚባለው ከተማ ላይ ያለው የከንቲባ ጽፈት ቤት እና የትምህርት ቤት ዳይሬክተሮች እና አስተማሪዎች ነገሩን ከፍ አድርገው ሐሳቡን በማቅረብ
በውድድር ነው በውድድር ማንን እናርገው አንድ ሃይ ስኩል አለ ይሄ ሃይ ስኩል ያለው ደሾራሊ ከተማ ውስጥ ካሉት የመንግስት ትምህርት ቤቶች አንዱ አፋር ኦሮሞ አርጎባ አማራ ህዝብ የሚገናኝበትና የሚገበያይበት አራት ብሔረሰብ የሚወዳጅበት ቦታ ገበያ አለ ዝጥ የሚባል ገበያ እዚያ ቦታ ላይ አንድ አሜሪካዊ አውተርሰን የሚባል ሚሽነሪ የባፕቲስት ሃይማኖት ተከታይ እዚያ ለመታሰቢያ ብሎ አንድ ሃይማኖትም ለመስበክ አንድ ቤት ሰርቷል ሚስዮን ትምህርት ቤት እንደ ኬጂ እሱ በደርግ ዘመን ሲአይ ነው ተብሎ ከኢትዮጵያ ተባረው ያን ቦታ የደርግ መንግስት ወርሶት ትምህርት ቤት ሆኗል ይሄን ትምህርት ቤት በማን ስም እንሰየም የሚለው ነገር የደጃዝማች ስም እርገጤ ስም እየገፋ ስለመጣ ዘምብላን ከምንሰጥ በውድድር እናደርግ ተብሎ በፌስቡክም በተለያየ ነገር በማህበራዊ ገጽ ተለቆ ነበርና በአንደኛው ራስ አበበ ወይን ቤትን እዚያ ስላቋቋሙ ራስ አበበ በነገራችን ላይ ራስ አበበ ተሰማ እርገጤ ሊፈልጉ ሄደው ነው እዚያ ራስ አበበ አረጋይ ተሰማ እርገጤ ሊፈልጉ ሄደው ነው እዚያ ወይን ቤትን የመሰረቱት ሰው ወይንን አያውቅም እና ወይን ቤትን ስላቋቋሙ አንደኛ ራስ አበበ አረጋይ ሁለተኛ ትምህርት ቤቱን በሰራው ሚሽነሪ በዶክተር አውተርሰን ሰም ወይ ሶስተኛ ከተማውን በመቆርቆር ጦርነቱን በመጀመሪያ አርበኝነትን ባደረገው በተወላጁ በደጃዝማች ስም እርገጤ ስም በማንኛውም እናድርግ በመላው ማህበራዊ ገጽ ላይ ለቀውት ነበር ብዙ ሰው እየተጻጻፈ ብዙ ነገር ያደርግ ነበር እንግዲህ በድምጽ ብልጫ እጅ ከፍተኛ ድምጽ በማግኘት ለደጃዝማች ስም እርገጤ ተወስኗል ለራስ አበበ ያሉ ሰዎች ታሪኩን አናቅም ስለነበረ የደጃዝማች ስም እርገጤን ይቅርታ ብለው ይጠይቃሉ ፈረንጁ ስም ይደረግለት ያለው አንድ ሰውም አርበኞች ብዙ ስም ስላላቸው ይሄ ፈረንጅ መታሰቢያው ይሁን ብዬ ነው እንጂ ኢትዮጵያን አርበኞች የሚያከለማ ማንም የለም ብዬ ነው ሌላ ስም ተሰማ እርገጤ አዲስ አበባ ላይ ያለ መስሎኝ ነው አዲስ አበባ ለካ ስም የሚላቸው ይታላቅ ሰው ብሎ እሱም ይቅርታ ጠይቆ በከፍተኛ ድምጽ ወስነው በህዝብ ዘንድና በከንቲባ ጽፈት ቤትና በከተማ ህዝብ ግፊት የተደረገ ስያሜ ነው በማህተም ተቀርጾ አይቻለሁ ምርቃቱም አሁን ቅርብ ጊዜ በኢካቲት 13 የሰማዕታት ቀን አዲስ አበባ ስናከብር በ13 ሸዋሮቢ ላይ አርበኞች የታሪክ ሰዎች እውነተኛነቱን የታሪኩ ጦርነት የተጀመረበት የመጀመሪያው ጦርነት የተጀመረበት አገር በመሆኑ ያው ቆት ወረዳው ማለት ነው ከተማው ሳይሆን ያ ያን ታሪክ የሚያውቁ ሰዎች ስለ ተሰማ እርገጤ ታሪክ መናገር የሚችሉ እነ ዶክተር ጀማል ከሄዱልንም እነ ዶክተር አህመድ አዲስ አበባ ዩኒቨርሲቲ ሌሎችም ጥሪ ተደረጎላቸዋል የከንቲባው የሸዋሮቢ ከተማ አስተዳደርና የከንቲባው ጽፈት ቤት ለተለያዩ ማስ ሚዲያዎች ጥሪ አድርጓል ለኛም ለጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር እዚያ ነው መሰራው ደብዳቤ መጥቶ አይቻለሁ እንግዲህ አርበኞች በጣም ስለሚወዷቸው በጣም ሄደው እዚያ ስሙን መመረቅ ይፈልጋሉ የካቲት 13 ቀን የስም ምረቃ ስነ ስርዓት ይደረጋል እውነት ነው መልካም እስኪ ስለቤተሰብ እናንሳው ደግሞ በወንድሞችክ ላይ ህዋት ከፍተኛ በደልና ሰቆቃ እንደፈጸመባቸው ይታወቃል እስኪ ነገር አሁን በድጋሚ እናንሳው እንግዲህ አባቴ ክብር ደጃዝማች ስም እርገጤ 9 ልጆች ናቸው ያሏቸው ሁለቱ በጣሊያን ዘመን ወዲህ አካባቢ ተወለዱ ናቸው ከእናቴም በላይ እድሜያቸው ትልቅ ነው እናቴ በጣም ትንሽ ናት ለዚህ ነው እኛ የልጅ ልጅ የምንመስለው በጦርነቱ ዘመን በኋላ አንድ ከሌላ ከተለያዩ ሁለት እናቶች ሁለት ሰው ተወልደዋል ትልቁ የመጀመሪያው ልጅ ስዩም ተሰማ ነው እሱ በአባቱ ምትክም ፓርላማ ተመርጦ መጨረሻውን ፓርላማ አባል እስከመሆን የደረሳ ነው በአባቱ ስም እስከመጣ መልኩን ገና በደም ሳያውቀው ነው የሀገር ህዝብ የመረጠው የተሰማ እርገጤ ልጅ ነው ተብሎ ስዩም ተሰማ ነው ሁለተኛዋ ጥሩ ወርቅ ተሰማ ትባላለች እዚህ አዲስ አበባ ከተማ የካካባቢ ትኖራለች በመምህርነት ብዙ ዘመን ይኖረችው ብዙም አው ከቤት አትወጣም እኛ እንግዲህ አባታችን ብዙ ከኖር በኋላ ቆይተው እናቴ በጣም ትንሽ ነች የኔን እናት ካንድ ዶክተር አጭቷት ውጭ ሀገር ሄደው እዚያ በዚያው ሲቆይበት እና ከቤተ መንግስት ሲወጡ ጸጉራን ስታበጥር ፎቅ ላይ አይተዋት ተጠልፋ እንድትሄድ ተደርጋ ትንሽ ናት በጣም የኔን እናት በህግ አግብተው 7 ተወልደናል
ልጅ ኢሳያስ ተሰማ በኩር ነው እኔ ከኔ በታች ያሉት መንትዮች አለማየሁ ተሰማና ወንደሰን ተሰማ የነሱ ታናሽ ምኒልክ ተሰማ ሶስቱን ነው መንትያዎቹና አለማየሁ ተሰማ ወንደሰን ተሰማ መንትዮቹን ታናሻቸውን ምኒልክ ተሰማን ሶስቱን ወያኔ ነው አፍኖ የወሰደው ከነሱ ጋር ያክስቴ ልጅ እናት የት ልጅ ዳንኤል አጎናፍር ወንድሜ ማለት ነው ያው ነው አራት ልጅ ከአንድ ቤተሰብ ታፍነው ተወስደዋል እንዲሁ በድንገት በተደረገ ነገር ሳይሆን ዴሊበሬትሊ በሚሽን ነው የተወሰዱት ሁለቱን አንድ ቦታ ሁለቱን አንድ ቦታ እንግዲህ ህዋት በቀጥታ ይሄንን ያደረገበት ብቻውን አይደለም የመረጃ ስተትም በመስጠትም አወቀው አሳስተውም ያደረጓሉ ባንዳ የሚባለው ኢትዮጵያን አርበኞች ሲገሉና ሲያስገድሉ እንደነበሩት በሸዋሮቢ ከተማ የተቀመጡ የነዚህን የደጃዝማች ሰማ እርገጤ ልጆች ርስት ለመንጠቅ ቦታ ለመቀማት በተለይም ደግሞ እኔ እዚያ ቦታ ሸዋሮቢ ከተማ ላይ የተመረውት ቦታ ነበር ከመንግስት እሱን ሁሉ እነሱ ይቆጣጠሩ ነበር መንትያው እንደሞቼ እነሱ ያን ቦታ ለመንጠቅም በማድረግ የተወሰደ ሴራ እነሱ ፖለቲካ ውስጥ ነበሩ እንደዚህ ያርጋዋል በማለት አራት ህፃናት ተከታትለው እዚህ ድረስ መጣው በረንጋራቸው ለዋናው ሴንተራቸው ሮብሻዋሩ ላይ ነበር ህዋት በጣም የሚፈራ ሀገር ስለነበረ ይፋትስ እዚህ አዲስ አበባ ድረስ መጣው ተከታትለው ታፍነው እንዲወስዱ አድርገዋቸዋል እንግዲህ በጊዜው የነበረው የደህንነት ክፍል ስልጣኑ በመንግስት ደረጃ ላይ ጠቅላይ ሚኒስትር ታምራት ላይኔ ነው የነበረው በታምራት ላይኔ ፊርማ ነው የተነገረኝ 9 ልዩ ሰዎች በልዩ ሁኔታ እንዲወሰዱ ተደረገዋል በዚያ ውስጥ እንግዲህ ተሳስተውም ያደረጉ ህዋት አባላት ሊኖሩ ይችላሉ ከነዚህ ባንዳ ከሆኑት ባንዳ ማሮች አሉ ባንዳ ማራዎች ጋር ሆነው ተቀናጅተው የልጆቹን ርስት ለመንጠቅ የተደረገ ሴራም የተቀናጀ ነገር አለ እንግዲህ መንግስት ይሄን ነገር አበጥሮ ወደፊት ይደርስበታል ሁሉም ነገር ስላለ ነው ያ ብቻ አይደለም እኔንም ተከታትለው በ2010 2010 ማለት ነው በፈረንጅ ዲቪ ደርሶኝ ነበር በቋንቋ ጉዳይ ላይ አሜሪካኖችን እንደዚህ ያውቁኛል በማስተርጎም አሜሪካን ኤምባሲ ዲቪ ማግኔት ደስ ብሏቸው ቪዛውን በአምስት ቀን ውስጥ ነው እንደውስ ያደረገኝ ነገር ግን የኔ ቪዛ ጠፋ ተብሎ የካውንስለሩ ጠርቶኝ በጣም አዝናለሁ ያንተ ዶክመንት ጠፍቷል በኤምባሲ ውስጥ ያሉት ፎሪነርስን እኔ በጣም ተራጥራለሁ ብሎ ነገረኝ እንግዲህ ፎሪነር የሚሉት እነሱ ኢትዮጵያውያን ነው በኤምባሲ ውስጥ የሚሰሩትን ፎሪነርስ ይሏቸዋል አሜሪካውያኑ ስለማለት አዎ አቢሲኒያ ባንክ የቪዛ መረጃ ቪዛ ቁጥሬን ፓስፖርቴን ሁሉ ነገር ቦርደር ፓስ ፓኬጁን ያስረክባል ብሎኝ 50 ብር ከፍዬ ደረሰኝ ሰጥቶኛል ተከታትለው ነው እንግዲህ እኔ የኔን ነገር ለማጥፋት የተሞከረው መጨረሻ ላይ ከሰሳለኝ ካውንስለሩ ለአምባሳደሩ ድረስ ከሰስኩኝ መጨረሻ ላይ ግን ተጠርቼ የተነገረኝ ነገር በስልክ ከዚህ በኋላ ብትንቀሳቀስ እንገላሃለን ከኢትዮጵያ መውጣት አትችልም ይሄን ያደረገው የህዋት የመንግስት አካል ነው ትንሽ መልካም ነገር የሚያስቡ ሰዎች ናቸው ስልጣን ላይ ያሉ አትንቀሳቀስ በቃ ያንተ ጉዳይ ከሀገር እንዳትወጣ ተደረገ ነው አንደኛ በወንድማቸው ጉዳይ ላይ ውጪ ፓብሊሲታይዝ ስለምታረጋው ስለምታሳውቀን ችግር ስላለ ነው እንጂ ባንተ ላይ ክፋት ለመስረት ታስቡ አይደለም ለመከላከል ነው ሉ ጂ ላይ ያለው መረጃ ስተን ዲቪ አሉኝ እኔ አልችልም ብዬ ራሴን ለመሰወር ሞከርኩኝ ግን ተከታትለው ዶክመንቴን ሻንጣዬን እኔን ሁሉ በማስፈራራት የዲቪ ማስረጃዬን ሁሉ ሳይቀር ቤት ሁሉ ተከራይቼ የምቀመጥበት የቀያየርኩ ብቀመጥም ወስደውብኛል ማስጠንቀቂያ ተሰጥቶኝ ምንም ነገር እንደማያውቀኝ ቆይቼ ተቀመጫለሁ እንግዲህ መንግስት እነ ክቡር ዶክተር አብይ አህመድ እንዲህ አይነት ነገሮችን ያውቃሉ ብዬ አስባለሁ እኔ ነግራቸዋለሁ ከፍተኛው የደህንነት አካልም እኔን ብቻ አይደለም እህቴን ቅድስት ተሰማን ልጅ ወንድሞችሽን አግኝተናል ብለው እኛ የደህንነት አካሎች ነን ብለው አሁን ቅርብ ጊዜ የክቡር ዶክተር አብይ ካቢኔ ከተመረጠ ከአንድ አመት ተኩል በኋላ ጠርተው በመኪና አፈነው ወስደው ሊገላው ሁሉ እንዳበለጠች ሆዋ ተሰባጥሮ ነበር ያን ያልተጣራም ነበር የነበረው
እንኳን ለኛ አይደለም ለጠቅላይ ሚኒስትራችን አስጊ ጊዜ ነበር። እንደዛ ሁሉ ተመክሮብናል። እንግዲህ አቢሲኒያ ባንክ ነው ዶክመንቴን በሙሉ ያዘው። የነሱ ሰራተኞች ከነሱ ጋር ተመሳጥረው ነው ያጠፉት። እንግዲህ እኔ ዶክመንት 2010 እንግዲህ ካሳም ሊከፍለኝ ይገባል። ስራዬን ትቼ ንብረቴን ሁሉ ነገር ትቼ ለመብረር በተዘጋጀሁበት ጊዜ ባዶ አስቀርቶኛል። ስለዚህ ለምን እንደ ጥያቄ አሁን አታቀርብም ለዩኤስ ኤምባሲ? አቀርባለሁ። ዩኤስ ኤምባሲ ብቻ አይደለም ኤምባሲው ከፍተኛ የመንግስት የህዋት አባላት የሚያሉትን የሚታዘዝ ነው። በጊዜው ግን እኔ አቢሲኒያ ባንክ ዶክመንቴን የተረከበው አቢሲኒያ ባንክ ነው። አቢሲኒያ ባንክ እኔ ባልካሰስም ካሳ ሊከፍለኝ ይገባል ብዬ አስባለሁ። አለዚያ ያው መጠየቄም መክሰሴም የማይቀር ነው። ዶክመንቴን ደግሞ የዘረፉትን ያዘረፉትን ሰዎችም ደግሞ እንዲመረመሩ ፈልጋለሁ። ወንድሞቼንም ያሳፈኑ ከህዋት አባላት ጋር ሆኖ ያሉ ሰዎች ሙሉ እንዲመረመሩ በደንብ እንዲታወቁ እንፈልጋለን። ይሄ መላው የኢትዮጵያ ህዝብ ብቻ አይደለም የክቡር ዶክተር አብይ አህመድ ካቢኔ ይህን ነገር እንደሚሰማን አውቃለሁ። በእርግጥም በከፍተኛ የመንግስት የደህንነት አካል እየተጣራልን ይገኛል። ክቡር ዶክተር አብይ አህመድ አሜሪካን ሀገር በነበሩበት ጊዜ ስለ ወንድሞቼ ከካናዳ ድረስ በሮ ሄዶ እየነዳ ሄዶ ይህን ጉዳይ ያቀረበው የአክስቴ ልጅ አብርሃም አራት ልጅ ከአንድ ቤት ሲል ዶክተር አብይ ራሳቸውን ይዘው ነው ከአንድ ቤት ሰብ አራት ልጅ ብለው የጫወት። ይሄን ማህበራዊ ገጽ ላይ ማየት ትችላላችሁ። በህይወት ካሉ የትን ፈልግ ያገኛቸዋለሁ። እነዚህ ጅቦች በልተዋቸው ከሆነ ደግሞ አብረን እርም እናወጣለን ያሉት ዶክተር አብይ። እኔ ተስፋ አደርጋለሁ ዶክተር አብይ ብዙ ነገር እየረዱን እንደሚሆን እርግጠኛ ነኝ። እስካሁን አላገኘኋቸውም። ይህን ከሰሙና ካዩት እስኪ በዚህ አጋጣሚ ለዶክተር አብይ ተሳልፎ መልእክት ካለ እንደው መልእክትን በዚህ ክቡር ዶክተር አብይ እንግዲህ የዛሬ 6 አመት 7 አመት በፊት ባንድ በዚህ በቋንቋ ጉዳይ ላይ ካንድ ቤተክርስቲያን ተጠርቼ ለማስተርጎም አግኝተውኛል። ካስታወሱኝ ያውቁኛል። በመልክም ካዩኝ ደግሞ እንደሚያውቁኝ እኔ አውቃለሁ። ይሄንን አይተው እንግዲህ የደረሰብኝ ነገር ለማስረዳት ሞክራለሁ። በመልኬን ሲያውት ይረዱኛል ብዬ አስባለሁ። ይሄ ነው ከዚህ በላይ ምለው አይደለም።